ጸጋና ሰላም ይዟላችሁ ወዳጆች፣ እንደምን አላችሁ? እግዚአብሔር ይመስገን። ዛሬ ኢትሲ ግቢ ነው ያለሁት። ኢትሲ ማለት ኢቫንጀሊካል ቸርች ካር ኮሌጅ ሳር ቤት ያለው ማለት ነው። የሆነ ያክል ጊዜ አሳልፍ ያለው እዚህ በመማር ማለት ነው። አሁን ግን እየተማርኩ አይደለም። ግቢውን ከአንድ እህቴ ጋር የትምህርት ጉዳዮችን ለመጠየቅ በመጣንበት አንዳንድ ትውስታዎች እንግዲህ ሊቀሰቀሱብኝ የሆነ ነገር ሼር ላደርጋቸው አስቤ ነው። ምድሮሱም አንድ ኮመንሊ የሚታወቅ እና የሚባል ነገር አለ። ስለ ቴዎሎጂ ሲነሳ፣ ስለ ነገረ መለኮት እግዚአብሔርን ስለማወቅ ሲነሳ አጉል መፈላሰፍ ወይም ቴዎሎጂ ያደርቃል የሚሉ አይነት ቃላት ወይም ታግ ነው የሚለጠፈው። አትፈላሰፉ፣ እግዚአብሔርን በትምህርት ማወቅ ይቻላል፣ በአራት ዓመት በሶስት ዓመት ትምህርት ማወቅ ይቻላል ወይ ወይም ቴዎሎጂ ያደርቃል። ይሄ ሞስት ኮመን የሆነ ስሎጋን ነው። እውቀትን ከማይፈልጉ ከሚጠሉ ሰዎች የሚሰነዘር ማለት ነው። እና ቴዎሎጂ የምር ያደርቃል ወይ? ኢንፋክት አያደርግም። ጤናማ ቴዎሎጂ ኦር ጤናማ ነገረ መለኮት እግዚአብሔርን በጤናማ መንገድ ወደ ማወቅ እርሱን ወደ መረዳት እና በትክክል ደግሞ ያ እውቀታችን ወደሚገባው ለእግዚአብሔር የሚገባውን ክብርና አምልኮ ወደ መስጠት ነው ሊመራ የሚችለው። ኢንፋክት ባር ቴዎሎጂ ደግሞ ጠማማ የሚባል እውቀትን ለእውቀት ብቻ ብለን የምንወስድ ከሆነ እውቀት አለን ግን ሀምብልነስ የለንም፣ ይሄ ዝቅ ማለት የለንም። እግዚአብሔርን ያወቅ ነው በእኛ በዚች አእምሮ ውስጥ ሁሉ ሰብስበን የያዝ ነው ሲመስለን፣ የዛኔ ችግር መፍጠር እንጀምራለን። እግዚአብሔር በእኛ ዛቢያ እንደሚዞር ማሰብ ስንጀምር ነው ችግር ሊፈጠር የሚችለው። ሶ ወጣቶችን በተለይ ኢንካሬጅ ማድረግ ፈልጋለሁ። ቴዎሎጂ ማጥናት የሚፈልጉ ማወቅ የሚፈልጉ በግል የሚያነቡ የሚያጠኑ ዲግ አውት የሚያደርጉ እጅጉን ሊመሰገኑ ይገባል። ነገር ግን ቴዎሎጂ ስኩል ስትመጡ በብዛት የምታገኙት ምንድን ነው? ብቻችሁ ፈልጋችሁ ተራሩጣችሁ የምታመጡትን ነገር ተጠራቅሞ ነው የምታገኙት። ጤናማ የሆነ እውቀትን ወደ ማግኘት ትመጣላችሁ ማለት ነው። ስለዚህ አይ ሃይሊ ኢንካሬጅ ዩ፣ በደንብ ነው ኢንካሬጅ የማደርጋችሁ እንድታጠኑ፣ እንድትማሩ፣ እግዚአብሔር እንድታውቁ፣ እርሱን በማወቅ ውስጥ ያለውን ደስታ እንድታገኙ ማለት ነው። ሶ ቴዎሎጂ አያደርቅም፣ ሊያደርቅም አይችልም። እውነተኛ ቴዎሎጂ ደግሞ እውነተኛ ልምምድና እውነተኛ ህይወት ውስጥ ነው ሊከት የሚችለው ብዬ ነው ማምነው። ሶ ጆይን ማድረግ የምትፈልጉ ቴዎሎጂ ማጥናት የምትፈልጉ እንግዲህ በኢትዮጵያ ደረጃ አሉ ከሚባሉ ትምህርት ቤቶች ውስጥ አንዱ ነው የኢትሲ የሚባለው ኢትዮጵያን ቴዎሎጂካል ኮሌጅ ማለት ነው፣ ኢቫንጀሊካል ቴዎሎጂካል ኮሌጅ። ሶ ኤገስትም አለ ደግሞ አለፍ ብሎ በዛ በኩል እና ሌሎችም ጤናማ የሚባሉ ሪኮሜንድ የሚደረጉ ትምህርት ቤቶች ስላሉ ጆይን እንድታረጉ፣ ዲግ እንድታረጉ፣ እንድታጠኑ ኢንካሬጅ አረጋችኋለሁ። ይህንን ለማለት ነው። ጸጋና ሰላም ይብዛላችሁ።